ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ተመልካቾችም ይህንን ቻናል ሰብስክራይብ በማድረግ ይቀላቀሉን። ይህንንም ቪዲዮ ለሌሎች ሰዎች ይደርስ ዘንድ ላይክ በማድረግ ይጀምሩት። በዛሬው ዝግጅቴ እንደ ፈረንጆቹ በ2022 በወጣው መረጃ መሰረት በአፍሪካ በጦር ኃይላቸው ጠንካራና ግዙፍ የሆኑ 10 ሀገራትን ዝርዝር መረጃ ይዤላችሁ ቀርቤያለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁ በተለይ ሀገራችን ኢትዮጵያ ስንተኛ ደረጃ ላይ እንደተቀመጠች የምናይ ይሆናል። አብራችሁን ቆዩም። አስረኛ ሊቢያ። ጥናቱ ከተካሄደባቸው 138 ሀገራት ሊቢያ 80ኛ ደረጃ ላይ ትገኛለች። ምንም እንኳን በአንጻራዊነት አነስተኛ ቁጥር ያላቸው ንቁ ወታደሮች ቢኖሯትም የሊቢያ ወታደር ከፍተኛ መጠን ያለው መሳሪያ በማግኘቱ ይህንን ይሸፍናል። አገሪቱ አሁን ካለችበት ችግር ምንም ይሁን ምን አሁንም 17 ተዋጊ አውሮፕላኖች፣ 7 የአጥቂ ሄሊኮፕተሮች፣ 250 የውጊያ ታንኮች፣ 450 የታጠቁ ተዋጊ ተሽከርካሪዎችና 55 የሮኬት ፕሮጀክተሮች አሏት። ሊቢያውያን ለመከላከያ በጀታቸው 3 ቢሊዮን ዶላር አውጥተዋል። ዘጠነኛ ሱዳን። በጥናቱ ከተካተቱት 138 ሀገራት ውስጥ ሱዳን 76ኛ ደረጃ ላይ ትገኛለች። የሱዳን የጦር ኃይሎች በዚህ ዝርዝር ውስጥ የተካተቱት በደንብ የተደራጀና ልምድ ያለው የወታደራዊ ኃይል በመሆኑ ነው። ወታደሩ በርካታ ክፍሎች አሉት፤ መሬት፣ ባህርና አየር። ታዋቂው የመከላከያ ሰራዊት የብሔራዊ እስላማዊ ግንባር ወታደራዊ ክንፍ ሲሆን አብዛኛውን ወታደራዊ መሳሪያዎቹን ከቻይናና ሩሲያን ይቀበላል። ከመሳሪያዎቻቸው መካከል 46 ተዋጊ አውሮፕላኖች፣ 38 የአጥቂ አውሮፕላኖች፣ 43 የአጥቂ ሄሊኮፕተሮች፣ 690 የውጊያ ታንኮች፣ 400 የታጠቁ የጦር መኪኖችና 12 የባህር ኃይል ጠባቂዎች ይገኙበታል። ሱዳን ለመከላከያ 2.47 ቢሊዮን ዶላር አውጥታለች። ስምንተኛ ኮንጎ። ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ከተገመገሙ 138 ሀገራት 71ኛ ደረጃ ላይ ተቀምጣለች። የኤፍኤአርዲሲ ወይም የዴሞክራቲክ ሪፐብሊክ ኦፍ ኮንጎ ጦር ኃይሎች ዳግም መነቃቃት የጀመሩት የሰላም ስምምነቱ በሀገሪቱ አንጻራዊ በሆነ መንገድ ከመጣ በኋላ ነው። ሁለተኛው የኮንጎ ጦርነት በሰው ሕይወት በንብረትና በሌሎችም ብዙ ውድመት አድርሷል። የኤፍኤአርዲሲ ትልቁ ሀብት የመሬት ኃይል ሲሆን በአንጻራዊነት ዝቅተኛ የአየርና የባህር ኃይል ክፍሎቻቸውን ያካተቱ ናቸው። ከመሳሪያዎቻቸው መካከል 175 የጦር ታንኮች፣ 8 አጥቂ ሄሊኮፕተሮች፣ 100 የታጠቁ የጦር መኪኖች ወዘተም። ኮንጎ ለመከላከያ በጀቷም 100 ሚሊዮን ዶላር ታወጣለች። ሰባተኛ ኢትዮጵያ። ጥናት ከተደረገባቸው 138 ሀገሮች ውስጥ ኢትዮጵያ 60ኛ ደረጃ ላይ ትገኛለች። ኢትዮጵያ ወደብ አልባና የባህር ኃይል የሌላት ሀገር ናት። ኢትዮጵያ ይህንን ችግር ወስዳ ጉልበቷን እንደ መሬትና አየር ኃይል ያላትን አቅም ለማሳደግ ትኩረት አድርጋለች። ከአስደናቂው ወታደራዊ መሳሪያዋ ጋር በአህጉሪቱ ካሉ ከፍተኛ ቁጥር ካላቸው ሕዝቦች መካከል አንዷ ስትሆን ሲያስፈልግ ከፍተኛ ኃይል ያቀርብላታል። ምንም እንኳን ኢትዮጵያ ውስጥ የግዴታ ወታደራዊ ስልጠና መስጠት ባይቻልም ሲያስፈልግ መንግስት ሕዝቡን ወደ ጦርነት የመጥራት ስልጣን አለው። እንዳለመታደል ሆኖ ኢትዮጵያ ከቀደምት ዓመታት ደረጃዋን ዝቅ አድርጋለች። ቀድሞ በሁለተኛና በሶስተኛ ደረጃ ቋሚ ነበር፣ አሁን ግን ወደ ሰባተኛ ደረጃ ወርዷል። አሁን ሀገሪቱ ወታደራዊ ኃይሏን ከመጨመር በተቃራኒ ለልማት እቅዶቿ ብዙ ገንዘብ እያወጣች እንደሆነ መገመት ይቻላል። ይህ ግዙፍ ኃይል ከሚጠቀምባቸው መሳሪያዎች ውስጥ 24 ተዋጊ አውሮፕላኖች፣ 8 አጥቂ ሄሊኮፕተሮች፣ 400 የውጊያ ታንኮች፣ 114 የታጠቁ ተዋጊ ተሽከርካሪዎች፣ 183 ሮኬት ፕሮጀክተሮች፣ 67 በራስ የሚንቀሳቀሱ መድፎች፣ 650 የሚጎተቱ መድፎች ወዘተም።
የኢዲኤፍ ወይም የኢትዮጵያ መከላከያ ሰራዊት በጀት 350 ሚሊዮን ዶላር ነው። ስድስተኛ ሞሮኮ። ሞሮኮ ከተቀመጡት 138 ሀገራት ውስጥ 57ኛ ደረጃ ላይ ትገኛለች። የሮያል ሞሮኮ ጦር ኃይሎች በውጭ ወታደራዊ አቅርቦቶች ላይ ትገኛ ነው። በአደገኛ አካባቢዎች በተለያዩ የሰላም ማስከበር ተልእኮዎች ላይም ይሳተፋሉ። ከሚጠቀሙባቸው ወታደራዊ መሳሪያዎችን መካከል 46 ተዋጊ አውሮፕላኖች፣ 1443 የውጊያ ታንኮች፣ 2901 የታጠቁ ተዋጊ ተሽከርካሪዎች፣ 144 የሮኬት ፕሮጀክተሮች፣ 3 የባህር ኃይል ፍሪጌቶች፣ 105 የባህር ኃይል ጠባቂዎች ወዘተም። ሞሮኮ ለመከላከያ በጀቷ 10 ቢሊዮን ዶላር ወጪ አድርጋለች። አምስተኛ አንጎላ። ጥናቱ ከተካሄደባቸው 138 ሀገራት አንጎላ 56ኛ ደረጃ ላይ ትገኛለች። የአንጎላ ታጣቂ ኃይሎች አሁን በስልጣን ላይ ባሉት የፖለቲካ ኃይሎች የተነደፉ ትልቅ የልማት እቅድ አካል በመሆን እድለኛ ሆነዋል። የሀገሪቱ የተፈጥሮ ሀብት እንደ ዘይትና አልማዝ ሀገሪቱን ማበልጸግ በመጀመራቸው ከአፍሪካ ሀያላን የጦር ሰራዊት ተርታ እንድትሰለፍ አስችሏታል። የምትጠቀማቸው መሳሪያዎች ዝርዝርም 72 ተዋጊ አውሮፕላኖች፣ 18 የአጥቂ አውሮፕላኖች፣ 15 የአጥቂ ሄሊኮፕተሮች፣ 379 የውጊያ ታንኮች፣ 115 የሮኬት ፕሮጀክተሮች፣ 595 የታጠቁ የጦር መኪኖች፣ 357 የሚጎተቱ መድፎች፣ 37 የባህር ኃይል ጠባቂዎች ወዘተም። አስደናቂው የመከላከያ በጀት በአንጎላ 7 ቢሊዮን ዶላር ነው። አራተኛ ናይጄሪያ። ከተጠኑ 138 ሀገሮች ውስጥ ናይጄሪያ በ42ኛ ደረጃ ላይ ትገኛለች። የሀገሪቱ የባህር ኃይል፣ ጦር ሰራዊትና የአየር ኃይል የሚያቀርበው እጅግ በጣም ብዙ ህዝብ ሲሆን መሳሪያዎቹ በብዛት የሚቀርቡት በነዳጅ ሀብቱ ነው። በጦርነት ውስጥ ዋናው ነገር ሀብት ነው። እናም ናይጄሪያ የጎደለባት አይደለችም። ከሚጠቀሙባቸው መሳሪያዎች ውስጥ 8 ተዋጊ አውሮፕላኖች፣ 13 የአጥቂ አውሮፕላኖች፣ 15 የአጥቂ ሄሊኮፕተሮች፣ 253 የውጊያ ታንኮች፣ 36 የሮኬት ፕሮጀክተሮች፣ 1879 የታጠቁ የጦር መኪኖች፣ 339 ተጎዳጅ መድፎች፣ 100 የባህር ኃይል ፓትሮሎች ወዘተም። ለናይጄሪያ መከላከያ የተመደበው ግዙፍ በጀት 2.155 ቢሊዮን ዶላር ነው። ሶስተኛ፣ ደቡብ አፍሪካ። ደቡብ አፍሪካ በጥናቱ ከተካተቱት 138 ሀገራት 29ኛ ደረጃ ላይ ትገኛለች። የዚች ሀገር ወታደር ከሌሎች ያደጉ የአውሮፓ ሀገራት ጋር ሊወዳደር ይችላል። ምንም እንኳን የወታደራዊ ግንባር ሰራተኞቻቸው በመቶ ሺህ በታች ቢሆኑም መሳሪያዎቻቸው በዘመናዊ ቴክኖሎጂ ዓለም አቀፍ ደረጃ ነው። ደቡብ አፍሪካ የኒውክሌር ቴክኖሎጂን ለማግኘት የሞከረች ብቸኛዋ አፍሪካዊት ሀገር ነች። በእስራኤል እና በእንግሊዝ የሰለጠኑ የደቡብ አፍሪካ ወታደሮች በእርግጠኝነት መፈራት አለባቸው። ከመሳሪያዎቻቸው መካከል ጥቂቶቹ የሚከተሉትን ያጠቃልላሉ። 17 ተዋጊ አውሮፕላኖች፣ 12 አጥቂ ሄሊኮፕተሮች፣ 195 የውጊያ ታንኮች፣ 50 የሮኬት ፕሮጀክተሮች፣ 2000 ተዋጊ ጋሻ ተሽከርካሪዎች፣ 43 በራስ የሚመራ መድፍ፣ 72 ተጎታች መድፎች፣ 4 የባህር ኃይል ፍሪጌቶች፣ 3 የባህር ሰርጓጅ መርከቦች፣ 31 የባህር ኃይል ጠባቂዎች ወዘተም። የደቡብ አፍሪካ ሪፐብሊክ ለመከላከያ ወጪው 4.278 ቢሊዮን ዶላር መድቧል። ሁለተኛ፣ አልጄሪያ። ጥናቱ ከተካሄደባቸው 138 ሀገራት ውስጥ አልጄሪያ 28ኛ ደረጃ ላይ ተቀምጣለች። አልጄሪያ በመከላከያ ወጪ ከአፍሪካ ቀዳሚ ነች። የሀገሪቱ ግንባር ቀደም ጦር ከ127 ሺህ በላይ ሰራዊት ያለው ሲሆን በአብዛኛው በዘይት ሀብቷ የሚደገፍ ዘመናዊ ጦር ያቀፈ ነው። 103 ተዋጊ አውሮፕላኖች፣ 22 የአጥቂ አውሮፕላኖች፣ 45 አጥቂ ሄሊኮፕተሮች፣ 880 የውጊያ ታንኮች፣ 316 የሮኬት ፕሮጀክተሮች፣ 7361 የታጠቁ ተሽከርካሪዎች፣ 320 ተዋጊ አውሮፕላኖች፣ 240 ተጎታች መድፎች፣
አምስት የባህር ኃይል ፍሪጌቶች፣ ስድስት የባህር ሰርጓጅ መርከቦች፣ 25 የባህር ኃይል ጠባቂዎች ወዘተ መሳሪያዎች አሏት። ለአልጄሪያ መከላከያ የተመደበው በጀት 13 ቢሊዮን ዶላር ነው። አንደኛ፣ ግብጽ። ጥናቱ ከተካሄደባቸው 138 ሀገራት ግብጽ 9ኛ ደረጃ ላይ ተቀምጣለች። ይቺ ሀገር ለረጅም ጊዜ የአፍሪካ ቀንድ ወታደራዊ ኃይል ሆና ቆይታለች፣ አሁንም ቀጥላለች። በቁጥር ለሚታክቱ ዓመታት ከአሜሪካ ዋና ወታደራዊ እርዳታ ተቀባዮች አንዷ ነበረች። በፖለቲካ አለመረጋጋት ምክንያት ወታደሮቿ ሊዳከሙ እንደሚችሉ ብዙዎች ገምተው ነበር። ነገር ግን የበለጠ ኃይል ያገኘች ይመስላል። ግዙፉ 500,000 ግንባር ቀደም ሰራተኞችም ከሁሉም የአፍሪካ አቻዎቻቸው ቀድሞ ይገኛሉ። ግብጽ ከአፍሪካ አንድ ሳይሆን ሁለት የአውሮፕላን ተሸካሚዎች ያሏት ብቸኛ ሀገር ነች። ከመሳሪያዎቹ መካከል ጥቂቶቹ የሚከተሉት ናቸው። 215 ተዋጊ አውሮፕላኖች፣ 88 አጥቂ አውሮፕላኖች፣ 81 የአጥቂ ሄሊኮፕተሮች፣ 4295 የውጊያ ታንኮች፣ 1084 የሮኬት ፕሮጀክተሮች፣ 11700 የታጠቁ ተዋጊ ተሽከርካሪዎች፣ 1139 በራስ የሚመራ መድፎች፣ 2189 የሚጎተቱ የጦር መሳሪያዎች፣ 2 ኤርፕላንድ ናሽሬቶች፣ 8 የባህር ሰርጓጅ መርከቦች፣ 45 የባህር ኃይል ጠባቂዎች ወዘተም። የግብጽ መንግስት ለመከላከያ ወጪው 11.2 ቢሊዮን ዶላር ይመድባል።